ገባ ገባ በሉ፣ ላይክ ያርጋችሁ ግቦቶች። ይሄ ደግሞ ዘመ ቆዘር ተጣጥፌ ቁጭ ስል ቆዘር አስመሰለኝ። ኢትስ ኦኬ፣ ላይክ ያርጋችሁ፣ ላይክ ላይክ እያረጋችሁ ላይክ እያረጋችሁ ዘመወጣጠር ጋይስ፣ እስኪ ላይክ እያረጋችሁ ግቡ። ምንድን ነው ቅርጽ አጣው ነው። ላይክ ያረጋችሁ ሰረክ ሰረክ ያኔ ሰረክ ሰረክ አይ ሜላ እኔና ቀሚስ መቼ እንግባባለን ጋይስ? አንድ ሰው ብቻ ነው እንዲ ያለው ቤቱ አንድ ሰው ብቻ ነው እንዲ ያለው ቤቱ ውስጥ ጋይስ። አዎ ገባ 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 በሉልኝ በእናታችሁ። ገባ በሉ ጋይስ፣ እስኪ ግቡ። ዘትኩሳት መምጣት ፍቅር ውዴ አንደኛ የኔማ አንደኛ ውዴ እንዴት ነሽ? እስኪ ግቡ እስኪ ግቡ። የራሱን ቻናል ከፍቶ መናገር ሲችል ሰው ቻናል ላይ ገብቶ ስለ ቤተሰብ ስለ ትዳር ጉዳይ ይህን ያክል መዘባረቅ ተገቢ ነውርም ነው መብት መሰለኝ። አዎ ባሌ ንጉሴ አለቂና ሙች እንቆይ አለቂና ሙች በጣም ፕራውድ የሆንኩኝ የሁለት ቆንጆ ሴት ልጆች እናት ነኝ። ታለቂና ሙች አንቺ ነሽ ልጆች የትና የት እንዴት አድርጌ ማሳደግ እንዳለብኝ የምትነግሪኝ ጀርመን ሀገር ልጅን ማምጣት ገባገባ ላይክ ያደርጋችሁ ኮሜንት ይሄ ነው ቤተሰቦቻቸውን ስለማልወዳቸው ኢትዮጵያ የሚቀመጡት። የምትወጂው ሰው ግን አሜሪካና አውሮፓ ነው የምታስቀምጪው አይደለም? ምክንያቱም አውሮፓና አሜሪካ ከአሜሪካ አንድ ሰው በጣም የምትወጂውን ሰው የምታስቀምጭበት አገር ነው። የምትወጂውን ሰው የምትወጂውን ነገር እየሰጠሽ ለወደፊት የሚወደውን ነገር ታስረክቢዋለሽ። ለምሳሌ እውቀት ነውር ነው በማንኛቸውም ቢሆን እጅግ በጣም ነውር ነው። ደግሞ በጣም የሚገርመው ነገር ኮሜንት ላይ አንብባል ኮሜንታተሮች ሽኒ እነዚህ እያሉ እየጻፉ ነው። እውነት ቢሆን ነው ባልሽ አይደለም ባል ያትበል መብቴ አይደል እንዴ? በቃ ምን አለባልኩ ጋር ባል ስራ ስሩት ያለሽ ኤርትራ ኢትዮጵያ ስራ ስሩት ያለሽ ማነው ስራ የማይሰራው? አሁን ስራ ስሩ ያለው መስራት አለባቸው። መስራት ስለሚያስከብር መስራት በሁለት እግሬ ቆሜ ስላስኬደኝ እሽን ካለው ነግሮ ነው የሚያስታርቀው እንዴ? ስለሰጠኝ ድል አመሰግናለሁ ብሎ ኮሜንት ላይ ነው ያነበብኩት። እስቲ ኮሜንት ላይ ብዙዎች አሁን ልጆችሽ ብለዋል እንግዲህ ቢያውቁ ነው አላገባትም ብለዋል እንግዲህ ቢያውቁ ነው የኔና ገባ ገባ በሉ ባካችሁ ዘመግባባል የላችሁም ወይ? ቴልሜትሮ ቴልሜትሮ ንገሩኝ፣ እውነት አላችሁ የላችሁ? ቤተሰቦች አስራ አንድ ሰው እያየሁ ነው። አለን በሉ እስኪ፣ አለንልሽ በሉ እስኪ በሉ ጋይስ፣ እስኪ አለንልሽ ሜላ በሉ እስኪ
ወዲ አመሰግናለሁ። እስኪ ገቡ። ዝም ብለው እኔ እኮ የሚያማ ማሟሟቅ የሚባል ነገር እኮ እኔ አልወድም። እሺ ወደ አልወድም። ማሪዎች ኑሩልኝ፣ ኑሩልኝ፣ ኑሩልኝ። ተቀጥላ የሚባል ቋንቋ ምንድን ነው ጋይስ? ተቀጥላ፣ ተቀጥላ፣ ተቀጥላ። ጠበቃ ወይ ነዱ አለ በስንቱ እንላላጥ አለ ግንድ በስንቱ እንላላጥ አለ ግንድ ግንድ ገባ ገባ ብሎ ሰላም ናችሁልኝ። ግን ላይክ አርጉ፣ ላይክ አርጉ። ድምፁ ግን ጆሮ ይበላል። ወት ድምፅ ግን ጆሮ ይበስ የኔ ድምፅ ጮክ እንዴ እንትን አርገ ኤርፎን አርገ ወዴ ኤርፎን አርገ ምርጥ ስልክ ስለሆነ ይሆናል። እኔ በካሜራ አይቀርጽም በስልክ ነው። ግን ምናልባት ምርጥ ስልክ ስለሆነ ወዴ አምኖት መጭ ብጮም ዚስ ማይ ባህል ዚስ ማይ ባህል የሀረር ልጅ ነው። ጎሽ እሷ ማታያት አነበነበችብን እኮ አነበነበችብን። ጋይስ ምን ልሁን ነው የምትለው ሴት? ይህ ምን ማለባበስ ነው? ምንድን ነው እስከ ከኔ የምትፈልገው? ዩ ቲንክ አይ ኬር? የሚያስፈራ ነገር ደግሞ ጀርመን ብትሆን ልጅቷን ከሳታለሁ ትላለች። ግራ ይገባኛል። እራ ደግሞ ጥፋቷን ማታ ሜላትን ስለነኳታል። የኔ እውነተኛ ታሪኬን የነካሽ ሴት እዛ ጋር ቢወራልሽ ምን ይገርምሻል? መቅደስ ይከብዳል እኮ ጋይስ። የኔን ህይወት ያናጋሽው ሴትዮ ማጥፋትሽ ነው እንደ የሚገርመው። ማውራትሽ እኮ ብልግናሽን አሳይቷል። ለወሬ መቸኮልሽ እኮ ማንነትሽን አሳይቷል። ወሬ የራበሽ ሰው እንደሆንሽ እኮ ወሬ የራበሽ ሴት ነሽ። ወሬ የራበሽ ጫፍ ይዘሽ የምትሮጭ እንደ ቅቤ ጥበሱልኝ ምናምን አትበይ አትበይ። ማንሽና ነው ሰው የምትከሽ? ደግሞ ከፈለግሽም ክሰሽ በወሬ ምናምን ሳይሆን ጓድ ልጅቷ ደግሞ ጀርመን ነው ያለችልሽ። ጀርመን ብትሆን ኖሮ ገብስ ለምኑ ቀላል ነው? ለምን ጤፍ አይሆንም ቀላል? ምን አገባ? መክሰስ ትችያለሽ። እዛው አጠገብሽ ነው ያለች። ልንገርሽ መቅደስ፣ ማውራት ባባባባባ ምንም አያደርግም። ይከብዳል እኮ ጋይስ፣ ይከብዳል እኮ፣ ይከብዳል እኮ። ስለነኳ ትላለች። መንካትም እኮ አልችልም ነበር እንደ እንትኑ ቢገባ ወሬ ጣፈጠልኝ ብለሽ ጥልቅ ትላለች። ዚስ ኖት ማንስ ቢልክልሽ ዩ ቲንክ የሚጨንቀን ምን ነው የሚሉ ስሜት ሰሞኑ ምን ሆንኩኝ ውዶቼ፣ ምን ሆንኩኝ ንገሩኝ። ምን ሆንኩ እስኪ ጋይስ ንገሩኝ፣ ስኬቶች ንገሩኝ እና እኔም ልግ ይግባኝ ይግባኝ። የተረሳ ነገር ትቆሰቁሳለች። ቅቤ አይወጣት እንዴ? አዎ ምን ነው ሜሉ ስሜኑ ክላስ ሆነ ዘመነጥ አማርኛም ጠፋብኝ እኮ። ዘመወዛገብ ጋይስ፣ ዘመወዛገብ፣ ዘመወዛገብ ታምታታብናለች እቺ ስራ ፈት ስራ ማይ ስራ ሲሉ ይቅርታ አርተጠጠጠጠጠበይ ቀዳሜ ገርዳሜ እነግርሻለሁ። እኔ ዛሬ እኔ መች ታረቅን ትደውል ብዬ ጠብ እየጠበቅኩ ነው። ቮይሷን አጠፋልሻለሁ ቪዲዮሽን። እኔ ጉዳይ አይደለም። መጀመሪያ ግን እወቂ፣ በውስጥ ደውይልኝ እንደ እናት እናውራ ብያለሁ። ለወሬ እንዳቸኩል ለሁለተኛውም ትምህርት ይሆናታል እኮ። የሰው ታሪክ ማበላሸት እኮ ጥሩ አይደለም። የኔ እዚህ ጋር ያወራችሁ እኔን እንዴ? ምን የምን ወሬ መለቃቀም ነው? የምን ወሬ መለቃቀም? ዚስ ኖት ጉድ ጋይስ፣ ዚስ ኖት ጉድ፣ ዚስ ኖት ጉድ።
ወሬ አይራበሽ። የኔ እውነተኛ ታሪክ ነው እዚህ ጋር የማወራው። ለቃቅም እከሌ በዚህ ወጣው እከሌ የምታወሪው አታጭም እኮ አንቺ። ጫፍ ይዘሽ ጫፍ ይዘሽ እኮ ብን ብለሽ የጠፋሽ ሴት ነሽ። እና ሰው ስለላከልሽ ቪዲዮውን ልትከሺ ነው ማለት ነው። ልጅቷ ጀርመን ያለችው ሲቀጥል ደግሞ አንቺ ሞክሪ ዩ ትራይት። ለእኔ ተቆርቆሮ አይመስልም። ለእኔ ተቆርቆሮ አንቺ የሀገርሽ ልጅ አለ አልሰደበችኝም እንዴ? በስልክ ደውለሽ አልቀሰሽላት እኔ አጥፍቼዋለሁ። ፕራይቬሲን ያደረግሽው እኔ ዳው እኔ ጋር ደግሞ ዳውንሎድ አድርጌልሻለሁ የአንቺ ቪዲዮ ያጠፋሽው። እሺ ፕራይቬሲ አድርጌ ስቲል እስካሁን የሜላት አላጠፋችን ብለሽ በውስጥ አልቅሰሽ ፊትሽን ታጥበሽ ስትወጪ ያለቀሽላቸው የሀገርሽ ልጆች መጥተው እኔን ሙልጭ አደረጉኝ። ምን ችግር አለ? አንድ ሴት ስለ እኔ እውነተኛ ታሪክ የሚያውቁ ሰዎች ደውለው ቢናገሩሽ ምን ችግር አለ? ማንነት ያለ አይመስለኝም። ምን የራሱ ሲገባኝ ደግሞ ሜላት ምንም አላለችም። ፈርቼሽ ነው እንዴ ምንም ያላልኩት? ይመስልሻል እንዴ? ማንሽና ነው ማንሽ አንቺ? ቴልሚትሩ እኔ ሜላት ነኝ፣ የእናቴ ልጅ። ስለዚህ አልፈራሽም። ወሬ አትበ ወሬ ምን ልበልሽ? ወሬ አይራብሽ። አታጨብጭቢ። የማያገባሽ ውስጥ ጣልቃ ገብተሽ ነው ለዚህ በቃሽ። እና እስ ሌላ ሀገር መኖሯ ምናምን ወሬ አታብዥ ጋይስ፣ ወሬ አታብዥ። እዛው ሀገርሽ ነው ያለችው። እስኪ ሞክሪ ጠበቃዬ ምናምን ረሽኝ በእናትሽ። እኔ እንኳን አልከሰስኩሽም። የልጄን ስም አጥፍተሽ ያሌለኝ ይመስልሻል እንዴ? የአንቺ ቪዲዮ እንደዛ ነው እንዴ የምታስቡ? ፋራ ነው እንዴ የምመስልሽ? መቅደስ አለኝ እኮ እኔ እንኳን አልከሰስኩሽም። ህሊና ስላለ ኦልሬዲ ማንሳት ነው የምትፈልገው ስላነሳሽው፣ ግን ቀድሜ እኔ ዳውንሎድ አድርጋው ፕራይቬሲ ከማድረግሽ በፊት አይ ሴቭ ኢት። በሁለት ነገር ወሬ አታብሽ። ሰላም ለኝ በስነ ስርዓት መታረቅ ከፈለግሽ እኮ ደውለሽ ታናግርኛለሽ። አይ ሜላት አጥፍቻለሁ፣ ተመስጬ ስዘባርቅ የልጅሽን ታሪክ አበላሽቻለሁ፣ ሊና ተደፍራ ወለደች ብያለሁ፣ ዘባርቅ ያለው ብትይ እኮ አለቀ። ምን ሰው ላይ ያስወጣሻል? ጥፋትሽን እኮ አላመንሽውም እኮ እስካሁን። ሜላት ያልገባት ስሜታዊ ሆኜ ስለ እሷ ስለተቆረቆርኩ። ኧረ በእናትሽ እች ልጅ እኮ ለደውላ ስታወራ ስለ አንቺ ስለ ሳራም ጃክሰን ተናግራታል። ዊች ሚንስ ቻናሌን ከሀስ ከበ ሁሉን ነገር ታነባለች ማለት ነው። አይሚን ታያለች። የሚያነብ ያነብሽ ጡ ታነባለች አሉ። አይከብድሽም እንዴ? ማነሽ አንቺ? ለምን ዛፍ ላይ አትኖሪ? ምን አገባንኛ? አታኖሪን። ለራስሽ ነው የምትኖሩ። ለራስሽ አታሽቀብጭ። የሚያደርግ ሰው አያወራም። አንቺ የሀገርሽ ልጅ በሀገርሽ ልጅ ስም ቪዲዮ መስራት ነበረብኝ። እንደዚህ ካሰብሽ እኔም አደርገዋለሁ። ስርዓትሽን ይዘሽ በውስጥ አናግሪኝ። ስለናቅሽኝ ብዙ ቪዲዮ ሰርችብሻለሁ። ንቀሽኝ፣ ንቀትሽ ማለት ነው። ስልኬን አተሽ አንቺ መደወል ጥፋትሽ ቢገባሽ፣ አረ አንቺ በጣም ሰው ትንቂያለሽ። ማንኝ ብለሽ ነው ግራሽን እንትን የምትይው? በጣም የወረድሽ ሴት ነሽ እኮ የወረድሽ ሴት ነሽ። እኔ እነግርሻለሁ የወረድሽ ውርድ ያልሽ እኛኛኛኛኛኛኛኛኛኛኛኛኛኛ ትያለሽ። ወረኛ ጋገማ ፈጥ አልበዛም እንዴ? ይላኩልሽ ይህን ነው ይላኩልሽ። ይቲንግ አይካ በልጄ ነው ከመጣሽው በማልደራደርባት ጭራሽ ስለደውላ ስለተናገረችዋ ልጅ እንትን ትያለሽ። ለምን ለእኔ አልደውይም? ለምን እኔን አታናግርኝም? እሷ መክሰስ ፈለግሽ? ጀርመን ያለችው ሞክሪ እስኪ። ዩ አር ሂሮ አጨበጭብልሻለሁ። ለምንድን ነው ዩቱብ ከፍታ ስለ እኔ መቆርቆር? በራሷ ዩቱብ ትክፈት አለሽ። በራሷ ዩቱብ ከፍታ ስለ እኔ የምታወራው ለምን? ሺ ዶንት ኒድ የሚበቃት ነገር አለ። ከፈለግሻት ግን እኔ እነግርሻለሁ። እዛው ጀርመን ያለችው ጎረቤትሽ። ስለዚህ አትውረጂ። እንደ እድሜት ኑሩ ባኮት። ይሄ ብር የዩቱብ አናትሽ ላይ ወጣ። አንድ ብር ሁለት ብር ይክበድሽ እንጂ ይክበድሽ። እኔማ ተዋለሁ። የእኔ ታሪኬን አንተን ብለሽ ታካብጃለሽ እንዴ?
ታካብጃለሽ እንዴ? አሽቃባጭ። መጀመሪያ ፊዚካልሽን አስተካክል። እኔ እነግርሻለሁ፣ ገርዳሜነትሽ አይደለም በቃልሽ በልብስሽ ያስታውቃል። ገርዳሜ ምንም ብትለብሽ ገርዳሜ ነሽ። እንደወረድሽ እንደወረደ በቃ እንደወረደ ነሽ። ነግርሻለሁ እንደወረድ ደግሞ ባንቺ አፍ እኮ እርፍና ሲመጣ እኮ ዘመዝጋት በቃ ዝግት ያደርገኝ ቋንቋሽ ራሱ ይዘጋል። አበጣሪ አታበጥሪ። እኔ እነግርሻለሁ። እስኪ እኔን መጠየቅ ነበረብሽ እኮ። ልጅቷ የተናገረችዋለች የት ነች ብትይ ጀርመን ነች። አተ አሽሙረ ከሀገርሽ ይዘሽ መጥተሻል እንዴ? በጉንታል አሽሙረኛ እንዴ? ከሀገርሽ በጉንታል ነው እንዴ ይዘሽ የመጣሽ? እየቆጠብሽ ነው እንዴ የምትጠቀሚ? የአሽሙር አሉባልታ አይቀድሽም እንዴ? ምን ላውራ ዛሬ ምን ልናገር? አንድ ብር ሁለት ብር ይምጣልኝ ዩቱብ አንኝ አረክባልሽ በእናትሽ ወረኛ። መጀመሪያ ራሱ ስሪ። የማይሰራ ሰው የለም፣ የማይሰራ የማይለፋ ሰው የለም። ነግርሻለሁ። የሆነ ስራ እየሰራች የቲኔጀር ቦታ አልቀቄ ልቁንስ የወጣት ስራ እየሰራች እንደ እድሜዎት ስሩ። ነግሮታለሁ በክብር። ደስ ይላል። እና እኔ አልተናደድኩ፣ አስገባላታለሁ። እሷ ልናደርጋት ዩቲንግ የምናደድ ውዶቼ፣ እኔ አልናደድ አዝግ መሆኔን አታውቅ። አዝግ ነኝ እኮ ነው። አዝግ አዝጓ ነው ስሜራ ቅጥል ስሜ አዝግ ይሻለሁ። በሀገራችን በሰው ፍቅር አጣን እንዴ? አጣን እኮ አጣን። ሀይ ውዴ አጣን እኮ። ሰው አናት ላይ ሳይሏቸው ይወጡና ለሜላት ስላሰብኩ ስላተቆራቋርኩ እኝኝኝኝኛ በልጅ የምትሽም ዝም ብዬሻለሁ። እንኳን አንቺ በስልክ ስለ እኔ ተቆርቁራ የተናገረችዋን ልጅ አንቺ ልትከሺ እኔ እንኳን ዝም ብዬሻለሁ። አይከድሽም እንዴ መቅደስ? መቅደስ ማንሽ? ወንዝ አፍራሽ ነሽ ምናምን። አይከድሽም እንዴ? ሼም አታውቂም እንዴ? መውለድ ብቻ ነው እንዴ? ትርጉሙን ታውቂያለሽ? የምታውቂ አይመስለኝም። ብታውቂም ስርዓትሽን ትይዣለሽ። ደግመሽም አታውሪ ወረኛ። የወሬ ቋጥ የቆመ ባል እነግርሻለሁ። ልክሽ የቆመ ባል ምን ትመስላለች? በጌጥ ነቀዝ ነቀዝ ነሻች ብል የማይታወቅብሽ በቃ እስስት ታውቃላችሁ። ዘ እስስት እኮ ታካብጃለሽ እንዴ? እዛ ምን አስኬደ? አረ ምን አራዳ ነች እቺ? አራዳ ባለፈበት አላለፈችም። ገርዳሜ አጉል አራዳ ልሆን እንጂ ሸክዶ ሸክዳውን አይ አም ኤ ሲንግል ሌዲ እግግግግግግግ ዘፈኗ ራሱ ቃቂ ይላል። ነጫጭ ሁልሽ ብርቋ ብርቄ ነው ደግሞ ተቃጥላችሁ ነው ትላለች። በአንቺ የሚቃጠል ማን ነው? አይ አም ኤ ሲንግል ሌዲ በአንቺ የሚቃጠል ማን ነው? እስኪ ንገሪኝ ሜላት፣ ሜላት አትቃጠልም። ምን በምን በኢዝ ቦዝ አንገናኝ። የታቧ ስርዓቱትን ያዙ። እንድ ለመዛፍ ላይ አትሰቀይም። ለእኔ ምንም አይመስለኝም። ግን ማበጠሪያ አቋም አትሁኝ። ወሬሽን አስተካክዩ። አሉባልታሽንም ቆጥቢ ቆጥቢ። ምን ልስራ ምን ላውራ ዛሬ ምን ላውራ ብለሽ ሰውን ግራ አታጋቢ። ደግሞ ገብሱ ቅርብ ነው። እዳው ገብስ ነው አልሽ። ጀርመን ያለችው እኔ ደግሜ ነግርሻለሁ። እሱ እንኳን ከፈለግሽ ይሰጥሻለሁ። ጀርመን ያለችው ወረኛ አሽቃባጭ። አታሽቃጭ አልበዛም። ምን እንትና የሆነች ብ ቀይር የሚለው አንቺ ግልጽ። አዎ ግልጽ ነኝ እህቶቼ። ግን ደስ አይልም። በልጄ መተሽ እቺ ልጅ ተደፍራ ወለደች ብለሽ እንኳን በልጄ እንኳን መተሽ እኮ እኔ አልፌሻለሁ። ስልክሽን ግን ቪዲዮሽን ዳውንሎድ አድርጌልሻለሁ። ላሰማሽ እንዴ? እና ስለ እኔ ተቆርቆሮ የሰደበሽ ሁላ ቀንተው ነው ማለት ነው? የተናገረሽ ሁላ ስርዓት ስለሌለሽ፣ ለወሬ ስለሚርብሽ፣ መስመርሽን ስለምሰጂ፣ የወሬ ራብሽ ብዛት እንዴ ሰቀቀናም ስለሆንሽ በሰው ታሪክ ኢትዮጵያ ብር የምትለቅሚ ወረኛ፣ ስርዓቶትን ያዙ።
ምንም አያመጡም። እኔ ነግረውታሉ፣ ምንም አያመጡም። ማን ነው እና ምን ያመጣው? ጀርመን እዚህ ቅርብ ነው፣ እኔ ስዊድን ነው። እቺ ደግሞ ተናገረች ያልሻት ልጅም ጀርመን ነች። ኮል ሚ አይ ካንት ስልኳን ሰጥ እችላለሁ። ደዊ እየተናገርኩ ነው። ደዊ እኔ እንዳንቺ በውስጥ አላነበንብም አላላዝንም፣ በውጭ ነው የምነግርሽ። ትላንት የሰራችውን ይዋ ወሬ አታብሱ። ትላንት የሰራችውን ይው ትላንት የሰራችውን ይው አንስታል። እኔም እኮ አነሳላታለሁ፣ ስሟን የጠራሁበትን አነሳላታለሁ በስነ ስርዓት ሜሉ በቃም ሶሪ ዚ ሳፕን ምናም ብትለኝ እኮ አነሳላታለሁ። ግን እንደ ገርዳሜ ነገር የምትጨምቀው ነገር ደስ አይለኝም። ለእኔ ተቆርቆሮ እሷ ያገሯ ልጅ እንዴት ሙልጭ ቁጭ እንዳደረገችኝ ያውቃል። በእንትን ጭምር የላከችልኝን ቪዲዮ ራሱ አለ የላከችልኝ፣ የብልግና ቪዲዮ ያገርሽ ልጅ። ዝም አልኩኝ አልፌ። ጭራሽ ምን አለች ትናንት ቪዲዮ ላይ? ልክ መክሰስ እኮ እችላለሁ፣ ጠበቃዬን አናግሬ ፍርድ ቤት እሄዳለሁ። ናይ ሰብሰብ ማለት ነው ደስ የሚል ሰብሰብ አድርጊው መቅደስ። እኔ መታረቅም ከፈለግሽ እኔ ችግር የለብኝም። እናቴን አልግደልሽ፣ አማቼን አልግደልሽ፣ ግን ምንም ማለት አይደለም። አውርተን አንቺም የልጆች እናት እኔም የልጆች እናት ከማርዘም ከማሳጠር ወሬ በስነ ስርዓት አውርተን ላልደርስብሽ ላልደርስብሽ ላልደርሽብኝ እንነጋገራለን። ገብቶሻል? ላልደርስብሽ ላልደርሽብኝ ዛሴት መቅደስ ዛሴት መቅደስ መቅደስማ አልነበረም ስምሽ። ዚስ ማይ መፍት ደግሞ ወይ ላይፍ ላይ ነኝ ውዴ። ገባው እኮ ዛሬ አውሪ። ኧረ ችግር የለውም። እኔ እኮ ቅር አለኝ እኮ እንደ እኔ እኮ ጭራሽ ስዊድን ያለችው አለች። ጀርመን ያለችው እንግዲህ ሺ ካን ሚት ዩ ኢፍ ሺ ዋንት ሺ ካን ኖት ዱ ናቲንግ ሀሳቧ የገረመኝ ነገር እንደገና ደገመችው እኮ ቀንሳ ነው ሴትዮዋ። ይሄ እናንተ ቀይር ያለ እንደ እየተለወጥኩ ነው ደገመችው እኮ እንዴት ይሽልት ደገመች። ዛሬም እግዚአብሔርን ደገመችው እኮ ወይሽልት። ወይኔ አንዳንዴ ለካ ፋራ መጥፎ ነው እንጂ ፋራ ከሚስመኝ አራዳኝ ከሰኝ ይላል ያገሬ ልጅ። አረች ዝልት የታባሽ ነው ጀርመን የትስ ምን ልታምጪ? በማን ነው የሚቀናው? በእናትሽ የፈረንጅም እኮ አይነት አለ። የአንቺ ባል እኮ አትራክቲቭ አይደለም። በረንዳ ፊት ነው የሚመስለው፣ ጺም እንኳን የለውም። ፈረንጅ ባል አይነት አለ። አትራክቲቭ የሆኑ ፈረንጆች አሉ። ለአንቺ ብርቅሽ ነው እሱን ብቻ ስላገኘሽ። እሱንም በስንት ታቦት ያገኘሽው መተተኛ መአደኛ ብን ይበልጠላል። ጎሽ እሳይ በርቺ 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 ግፊ ግፊ ውድ ግፊ ወደ ላይ እና ፕሊስ ፕሊስ ፕሊስ። ኧረ እቺ ሴትዮዋ እያሻታው ያንቺ ዝልት እንዴ! ትወልድሻለች እኮ ስለማታውቅሽ እኮ ነው። ትወልድሻለች ትወልድሻለች እኮ ትወልድራታለች። መቅደስ ደገመች እኮ ሴትዮዋ። ቀንታ ነው እንዴ? በእኔ ተቀንተውብኛል። ኧረ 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 ዘመድ የለሽም እንዴ የሚያማክርሽ? በስራ ቤት ማን ነው የሚቀናው? ፈረንጅ ከፈለግም ያለነው ነጭ ሀገር ነው። ግፊ ግፊ ወደ ላይ ወደ ላይ በርቺ በርቺ። አዎ ትክክል። እና እንትን ታንቀሽ ሙች ምስ ራስሽ ታንቀሽ ሙች በቬሎ አትወጭም። ታንቀሽ ሙች ራስሽ ሲያምርሽ ይቀራል። ለምን ታንቄ ሞታለሁ እንዴ? በምን ይቀናል? በምን ይቀናል? በረንዳ ራስ በሱቅ ይቀናል። በሱቅ ነው የምትሰራው፣ እንትን የምትሰራው የዚህ የእንትና ምን ልበልሽ፣ የባይደንን እንትን ምትሰሪ ነው የሚመስለው። ባይደን ኦፊስ ስታካብጂ፣ ጆ ባይደን ኦፊስ ምትሰሪ ያስመስል። ቀኝም ማስቤት ብዙም ያቅሰዋል። እኔ ለምን እታነቃለሁ? ምን ያሳፍረኛል? በቤሎ ከገባ በቤሎ ነው አብሬ ከኖር አብሬ መኖር ነው። ግን አንቺ ታንቀሽ ሙቺ በቤሎ አይፈርምልሽም። ዝም ብለሽ ዌስት ኢን ዮር ታይም ዩ ዩ የስ የስ ጎበዝ ጀግና ጠበቃዬ አንቺ አከፊም አንቺ አከፊም ለጥበቃሽ ልንገርሽ በሰዓት በስንት
ስታወራ በቪዲዮ እያሰፈችባት ሴትዮዋ ለልች እኔና ጠራዩ አንዲ ነው ሰው ሲያወራ ትስቃለች። እስቃለሁ እኔ አስገባልሻለሁ፣ እያሳሳኩ ነው ማስገባልሽ። ግን ለምንድና ምቃና ትክክል ታሪኬን የሚያውቅ ሰው ይቆረቆርልኛል። እኔ እንዳንቺ እየቀባጠርኩ አይደለም ኢትዮጵያ የመጣሁት፣ ብዙ ሰው አግኝቼበታለሁ በእውነተኛ ታሪኬ። አንቺ በዚህ ንቀሽኛል፣ ግን ያልናቆኝ ልክሽን ይነግሩሻል። ሴትዮዋ ቀንታ ነው ያሱ፣ ሴትዮዋ ቀንታይ ነው ብታስተካክል ጥሩ ነበር። በጣም ጠልታሽ ከሶሻል ሚዲያ። አዎ እንደዛ እንደዛ ጠልታሽ ነው። ምክንያቱም ጡጣ ፐርሰናሊቲ ሰው የሚወደው አይነት አይደለም። መጥረቢያ ግር መጥረቢያ ግር የመንደር የመንደር ከሳ አገባ ኮንዶም ምታመጭ ታሪክ ሁሉ በቃ የሚያስጠላ የሆነ ምንም ትምህርት ማይሰጥ ጀኔሬሽኑ የሚቀይር አይደለም። አዎ ታንቃት ሙት። እቺ መጥረቢያ እግር ምኑ ቬሎ ምን ውስጥ ነው የምታስገባው? እቺ መዶሻ አቋም ሼም ነው እኮ ሼም ነው እኮ ጋይስ። ጥፋቴ ግን እኮ አይታወቀኝም ትላለች። ሼም እኮ ዩ ዶንት ሃቭ ኤኒ ማይንድ ምንም እኮ የለሽ። ስራሽሩ ስለ ባላችሁ አጥብቃችሁ የሀ አመት ቲኔጀር ትመክረልሽ አንቺ። ይሁን እሱ ጀርመን ከሆነች ገብሰዳ ነው ባለቤቴ ይከሳታል። ልጆች አባት ያልኩ ባለቤትሽ ከወደደሽ አስወቅሶ ቢጥልሽ እኮ ነው ያላገባሽ ፈረንጅ ላይ ደስ የተለጠፍሽው። እሱ ነጭ ነው እንጂ መልኩ የነጭ አይነት አይደለም። ያን እንደው ምንም አላደረገኝም ግን አብረሽ ምትኖሪ ሰው እንደው ንገሪኝ ካልሽ ያን አመል እንደ ፈረንጅ አትራክቲቭ አይደለም። አዎ ደግሞ ዩቱብ ከፍታ ትናገር ለምትዩ በእኔ ዩቱብ አትከፍትም። አየሽ፣ ህሊና ያለው ሰው እንዲህ ነው። ህሊና ያለው ሰው አንቺ ግን ለአንድ ብር ለሁለት ብር ህሊናሽን ሸጠሽ የሌለ ታሪክ ስለቀባጠርሽ ነው። ልክሽ ነው የነገረችሽ። ቅንቅን አምነሽ አንቺ ዶሮ በሌለበት ቅንቅን የወረረሽ። ወፍ የለም ወፍ ሲያምርሽ ይቀጥም ቀሪባል በጣም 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 እኔ ድሮም ፋራ አልወድም። ኧረ ድንቅ ነሽ። እና ይሄንንም እንደገና ስሚ ተስማው ዛሬ ልጄ በኋላ እናወራለን። እሺ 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 ቻው። አይ ይቅርታ ጋይስ፣ እኔ እኮ የእሷ የሀገሯ ልጅ ነኝ ብላ ሙልጭ አርጋ ጥብ ቁጭ አርጋኝ እንኳን ምንም ወጥቼ እንኳን አልተናገርኩም። ጌታን ማለት አንቺ ስትሆኚ እኔና ውዴ እኔና ማሪ እኔና ደስ አይለኝም። እኔ በፒስ በቃ ምንም እኮ ትስቃለች አለች። ያላገጥኩ ይመስልሻ እንዴ? በልጄ ያላገጥኩ ነው እንዴ የሚመስልሽ? መቅደስ አላላግጥ ምን ትገረመልሽ? ቀንቶሽ እኝ አትበይ ጡጣ ደስ አይልም። ምንም አታመጭም። እኔ እነግርሻለሁ፣ ክሰሽ ክሰሽ። እኔ ግን ከተሻለው ክፈለግ ያ ቪዲዮ አጠፋሽ እንጂ አለኝ። ይቅርታ ስላልሽ ስላነሳሽው ትችሻለሁ፣ ግን ይቅርታሽን እንኳን ለእሷ ብዬ ነው ጋይስ፣ ለእሷ ብዬ ነው እኮ የተቆረቆርኩላት። ለካ ብዙ አልተማርኩም፣ ብዙ ይቀረኛል። ለእኔ ብለሽ ተቆርቆራሽ እንደሰደብኩሽ አይነት ነገር ነው ያደረግሽው። ሲተረጎም እሺ አምኖት ፋራው ኤኒዌይስ ይሆነልሽ እና ስነ ስርዓት መቅደስ፣ አሁንም በድጋሚ እነግርሻለሁ፣ ደውዪልኝ ያለውን እንዳለ አጠፋልሻለሁ። በስነ ስርዓት ከፈለግሽ አውሪ እከሌ እከሌ ብለሽ ከምታበጥሪ ለእኔ ደውዪልኝ። በቃ እኮ አንቺ ተይ ሜሉ እሺ፣ ውድ እኔ ተዋታለሁ እኮ ትደውልልኝ እኮ ትደውል እስኪ ደውዪልኝ እኮ ማሪ ደውዪልኝ። ምን ያጣላናል በሰው በረንዳ አለ ሰው ምንም እኮ ያጣላል፣ ምንም አያገናኝ። እኔ በልጄ ስለነካካሽኛ የልጄ ጉዳይ ተቆርቆራሽ ይሁን ጃክሰን ደውለሽ እች ምን አባቷ ነው የምትልሽ ምናምን ማለት ትችላለሽ። ግን እሺ ስሪ፣ ስትሰሪ ግን ዘባርቀሻል። አዎ በወሬ ተመስጬ ዘባርቅ ያለው ዛሴት አለቀ አለቀ። ርዕስ የተረሳ ነገር ከአዲስ ከእንደገና ከእሳታለሁ ምናምን ለእኔ ብላ የተናገረችሽ እንዴት ጀርመን ያለች ጀርመን ያለች ቲኔጀር ነች። ደግሞ ቲኔጀር
አዎ ቲኔጀር ነች። እውነቴን ነው። ገና ከ ገና ነች፣ ገና ነች። እድሜዋ ራሱ ገና አዲስ ሙሽራ ነች። እና ደስ አይልም፣ ደስ አይልም። እሷ ለእኔ ብላ ነው። እና እንደዚህስ ብንወስደው እኮ እንችላለን። መቅደስ አለ አይደለ? እሷ በቃ አስበሽዋል። ልጆች ስላሉሽ ታውቂዋለሽ፣ ህመሙን ታውቂዋለሽ። በልጅሽ ትደራደራለሽ? አትደራደሪ፣ አትደራደሪ። እንግዲህ የአንቺ ልጆች ወይ ሳምፕዬ እኔ አልፈልግም። በልጆች ቀልድ ስለማላውቅ በልጆች ምሳሌ እንኳን ማድረግ አልፈልግም። እውነቴን ነው የምነግርሽ እና ይከብደኛል፣ ቢቀር ይሻለኛል። ለምሳሌ ብዬ እንኳን ልጅሽን መጠቀም ከበደኝ። አይሽ አይሽ፣ ለልጅ ትልቅ ቦታ ስላለኝ እና ደስ አይልም፣ ባጭሩ ደስ አይልም። አባት ያላቸውን ልጆች አባት የላቸውም ብንል ደስ አይልም፣ ደስ አይልም። እና ምንም በቃ ቀንተው ነው ምናምን ምንም በቃ ያንቺን ህይወት ማንም የሚቀናም የለም። በአውሮፓ ውስጥ የሚኖር ሰው ሁሉም ሰርቶ ነው የሚኖረው። ሰሩም አልሰሩም ይኖራሉ። ሰራሽም አልሰራሽም ለራስሽ እንጂ ለኖዋን ለኖዋን ለማንም ዩሲ ዚስ ሚንስ ብትሰሪ ለራስሽ ባትሰሪ ለራስሽ። ሁሉም ደግሞ እንደዛ ነው። ምክርሽ እንዳለ ሆኖ ማለት ነው። የማያቅ ፋራ አለ ብዬ አላስብም። በመስራት ባለ ፋራ አለ ብዬ አላስብም። ምክንያቱም ሁሉም ቤተሰቡን የሚረዳው ነገ የተሻለ ነገር ለማምጣት እንደምትይው ነው። ደስ ይለኛል። አንዳንድ አቋምሽ ፊውቸሪንግ የምታስቢው ነገር ደስ ይለኛል። አይ ዊች ሚንስ አንቺ ብቻ አይደለሽ የምታስቢው፣ ሁሉም ያስባል። ከሀገሩ እስከተሰደደ ድረስ በሀገራችን ምን እናስቀምጥ ነው፣ ኢንቨስት ምን እናድርግ ነው የሚሉት። ትኑራ ትኑር ለምሽ አመታት ነው እና ደስ አይልም። እኔ እንኳን ያንን አስቀያሚ ቪዲዮ ሰርተሽ ከሁለት ሺህ ከሶስት ሺህ በላይ አይተውታል እና ያ ሁላ ሰው ሰምቶት እንኳን እኔ ሴቭ አድርጌዋለሁ ማለት ትችሻለሁ። ገብቶሻል? ስለዚህ እች ልጅ ስለ እኔ ተናዳ ስትናገርሽ እንደዛ በልጅ ጉዳይ ያልሽ የሜላት ልጅ የድንጋይ ልጅ ነው እንዴ የምትመስልሽ? አይ ውዴ የድንጋይ ልጅ ነው እንዴ የምትመስልሽ? አየሽ አየሹ፣ ዞሪ ዞረሽ ራስሽ መለሹ። በልጅ ጉዳይ አልሽ፣ በልጅ ጉዳይ፣ በልጆች የማታውቀውን ነገር ይሄ ያስቀጣል ምናምን አልሽ። የሰራሻት እንደሚያስቀጣሽ አታውቂም እንዴ ውዴ? ተይ እንጂ ውዴ፣ ተይ እንጂ። የእኔ ብቻ ንጉስ ነኝ አትበይ፣ እኔ ብቻ ጣይቱ ነኝ አትበይ፣ ጣይቷ ነኝ አትበይ። ናይ ናይ፣ ደስ አይልም፣ ደስ አይልም ጋይስ። ስለዚህ ያንቺ ሲነካ ተቆረቆርሽ፣ ቆረቆረሽ በላሽ። የሜላትስ የሜላትስ ልጅ ዩ ቲንክ እንትነች የምትመስልሽ? ድፍረትሽ ብቻ ይበቃኛል። ድፍረትሽ ከኔ ጋር ጨርሽ። እሷ ለእኔ ብላ ነው የተናገረችሽ። ከኔ ጋር ጨርሽ። እኔ እነግርሻለሁ መቅደስ፣ ከፈለግሻት ደግሞ ጀርመን ያለችው ጀርመን ያለችው አታሽቃብጪ። ቅብጥ ቅብጥ። በእድሜያችን ልክ እንኖር ጋይስ፣ አያምርብንም ስንዘል አያማ ሲንግል ሌዲ አያማ ሲንግል ሌዲ አያማ ሲንግል ሌዲ ኦ አንበል። በ55 ዓመታት አይ ዶንት ቲንክ ጉድ። ደስ አይልም፣ ደስ አይልም፣ ደስ አይልም። እና ከኔ ጋር ጨርሽ። እኔ አለሁልሽ፣ ስልኬ ፊት ለፊት አለ፣ ሁሉም ቦታ አለ። ፈልጊ እናገኝ፣ ደውይልኝ፣ ደውይልኝ። ስለዚህ ልጅቷ ስለተናገረችሽ ስለ ልጅሽ አንዷ ኢትዮጵያ ምናምን ስላለችሽ ቆረቆረሽና እስከ መክሰስ ደረጃ ልደርሺ አሰብሽ? ብቻ በሊናሽ ባታረጊውም ዘም አሰብ እኮ ጋይስ። የሜላትስ ልጅ ዩሲ አዎ፣ የሜላት ልጅ እንትን ነው እንዴ የምትመስልሽ? ገለባ ነው እንዴ የምትመስልሽ? መቅደስ ወረኛ ነሽ፣ ድብን ያልሽ ወረኛ፣ ወሬ ራበሽ ይሁንሽ። በቃ ምን ብዬ ልንገርሽ? ምን ነቀዝነትሽ ከፊት ፊትሽ ላይ ያስታውቃል። ነቀዝ እንደሆንሽ ነቀዝ፣ ለምንም ልብሽ ላይ ዳርክ ዳርክ ልብ ያለሽ በቃ ፊትሽ የዋ ፊቱ ያስታውቃል እኮ ጋይስ፣ ፊትሽ ራሱ ያስታውቃል። ላይክ ዴንጀረስ እንደሆንሽ ዴንጀረስ ፌስ እንዳለሽ ያስታውቃል። ዴንጀረስ ነሽ፣ ታስታውቂያለሽ። እየሳቅሽ የምትገኝ አይነት ነገር ነሽ። ውይ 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 ውይ፣ መድኃኒዓለም እኮ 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 ዚስ ኖት ጉድ ውመን ዚስ ኖት ጉድ ውመን ጋይስ ቢስትሮክ። እና መቅደስ ይህንንም ይላኩልሽ። እኔ ተሰድቤ የብልግና ፎቶ እንኳን ልከውልኝ ዝም ብያለሁ። የሀገርሽ ልጅ
አስር ጊዜ ሀንዬ ሀንዬ የምትያት ልጅ ማለት ነው። እዛ አንቺ ጋር ዝም ብያለሁ። ስለዚህ እች ልጅ በስልክ ስለተናገረችሽ በልጄ መጣ በቤተሰብ የመጣች በእኔ ቤተሰብ ገብተች ስትፈተፈች የአራት አመት ልጅ ወንድሟ ሰንበር በሰንበር ያልተባለ ያልተወል ወልደሽ ወሬ አምጥተሽ የለፈለፍሽን እንኳን ዝም ብዬሻለሁ። ወልደሽ ፈጥራሽ በቃ ወረኛ ዲ ምን አይነት ጉድ ነው? አምላክ ነው ደስ አይል እና በቃ ደስ አይል። መቅደስ ሸዋ ፈራው ምናምን እኔ አላውቅም፣ ግን ደስ አይል። ከፈለግሽ ከኔ ጋር እኔን አናግር ሜሉ ምናምን እያልሽ እያለባበሽ ደግሞ እና ፋራ ነው እንዴ የምመስልሽ? ፋራ ያለ ይመስልሻ እንዴ? ገንገበት ያለ ይመስልሻ እንዴ? ነው እንደወረደ የለም። እና ምንድን ነው ያልሽው? ሜሉ ምናምን አልሽ እና በልጅ ጉዳይ ነው የመጣችሁ፣ አስባችሁታል? ያስጠይቃታል እኮ ምናምን። አይ አንቺ የመጣሽብኝ ስበን ሳትጠሪ መተሽ የዘባረቅሽው ስለ ልጄ ዝብረቅርቅ ያልበላሽን ያከክሽውስ፣ ብብትሽ ሳይቀር ያከክሽውስ፣ ቅንድብሽንስ ሳይቀር የፎከትሽውስ ሳይመለከትሽ። ስለዚህ እንከባ መከበር በከንፈር ይላል ያገሬ ሰው። ደስ አይልም። እኔ አትረሽብኝ። እንደምትነቂያትም ሴት ሆንም ንቀትሽ ጥግ አይቼዋለሁ፣ የንቀትሽ ጥግ አይቼዋለሁ። በልጄ መተሽ እንኳን ደውለሽ ሜሉ ይቅርታ አላልሽኝ በሰለጠና ኔትወርክ። ይህ ትልቅ ንቀትሽ ነው። ንቀትሽ ጥግ አይቼዋለሁ። ጥፍርሽ እንዴት እንደረዘም አይቼዋለሁ። ሞርጁ ግን ሞርጁ ደስ አይልም። የተናቀ ነው ሰውን የሚነቀው፣ እና ሁሉ ብርቁ የሆነ ነው ሰውን የሚነቀው። አይ ቲንክ ሁሉ ብርቅሽ ሁሉ ብርቅሽ ይመስለኛል። ሁሉ ብርቅሽ ሁሉ ብርቅሽ በቃ ጌታ ሆይ መራትን አላክ ነው። ሁሉ ብርቅሽ የጨዋ ሰው ደንቡ ደውሎ አሁን ሀና አስጨናቂ የእውነቴን ነው የምላችሁ። በስነ ስርዓት እኔን እንዳልሆነ ተናግራል። በስነ ስርዓት አያችሁ፣ ስርዓት ያለው ሰው የዋህ የሆነ ሰው እንደስ አይነት ድፍንቅል ግን ሰውን ታደርቃለች። ምስጥ ስርዓትሽን ያዥ። እንደኔ ውጪና ተናገሪ፣ ውጪ ተናገሪ። አንቺ የናቅሻት ልጄ እኔ በዘጠኝ ወር ነው የወለድኳት። ሲቀጥል ደግሞ ጀግና እናት ነኝ። ጀግና ስልሽ ጀግና ነኝ፣ ጀግና ነኝ። ለልጅ ምን እንደሚቀድም አውቃለሁ። ገብቶሻል? የተሻለ ህይወት ልሰጣት ትችል ነበር፣ ለድርጅትም ስጣት። ልክ አንቺ ወይ ለእናትሽ ምናምን ትተሽ እንደመጣሻት ልጅሽን ራስሽ እንደተናገርሽ በቪዲዮ ለሆነ ብቻ ሰጣት ነበር። ግን ለልጅ የሚቀድመው እናትነትና የእናትነት ፍቅር ዛሲ የእናትነት ፍቅርን ሰጥቻታለሁ ለልጅ። ስለዚህ አንደፋፈር መቅደስ፣ ያን ሁሉ አፍሽን ከፍተሽ እንኳን የጠየቀሽ የለም። እኔ ምንም አላር በቃ ስለ አንሽልኝ አልኩሽ፣ አነሳሽው ዝም አልኩ። ግን በውስጥ ትለፈልፊያለሽ አላነሳችሁም ይላል እኝኝኝኝ። ከእንደገና ደግሞ ነገር እንትን ብለሽ አሟሙቀሽ ልጅቷን እንዲህ ያስጠይቃል፣ ያስከስሳል። እዛ መሆንሽ በጀ ብላ ብላ። ኧረ ሰውን ለመክሰስ አውሮፓ ውስጥ ከሆንሽ የፈለገ ቦታ ብትሆኝ ትከሻለሽ ግን ልጅቷ ያለችልሽ ደግሞ አጠገብሽ ነች። ጀርመን አግኛት፣ ፍራንክፈርት ነች። ደዊና ስልኳንም ስጥሻለሁ ከፈለሽ። አትቺ ምንም አምጣታች። ሰው ተናገረኝ ብለሽ ልትከሺ በልጆቼ ብለሽ ሜላት ዝም ትልሻለች እንዴ? በልጄ ሴ መጣሽ አንቺ ደግሞ ደፋ። ባልሽ ነው የሚከስልሽ። ሜላትም ባላለ ነግርሻለሁ። እኔ ፋራ ብሆን ከጀርባ ጀግና ሰው አለ። ስለዚህ ተከበሪ፣ እንከባበር። መከበር በከበር ነው። ይህንን ነው ልልሽ የምፈልገው። ይህን ስሜና እንግዲህ መልሴሽን እንጠብቃለሁ። ምንም አምጣታችን ግን ከአሁን በኋላ ሜሎ ሜላት አትድገሚብኝ፣ ስሜንም አትጥሪ። በልጅ አልደራደርም ምንም። በቃ ምንም አፍሽን ዝግት አድርጌ እኔም አፌን ዘግቼ እኖራለሁ።
የሆነ ሐሳብ ስታጪ ከእንደገና አሁንም ነገር ጨምቀሽ ብትመጪ እኔ ብቻ እንደማማር ታይዋለሽ። ውረጅ ውረጅ ከሰው ላይ ዛሲ አለቀ። ይህን ነው ነው የመጣሁት ዛሬ። ላይክ አድርጎ ሰብስክራይብ አድርጎ ደግሞ ሰብስክራይብ አድርጎ እስኪ ዛሬ በነገራችን ላይ እንደነገርኳችሁ ሰዓት ተቀንሶብኛል እና ሰርቼ መጣሁ which means good time ነው ለኔ። ጥሩ ታይም ነው። የላችሁም እኮ ጋይስ፣ የላችሁም እኮ ጋይስ። ስራ ጥሩ ነው ሚኪዬ፣ የኔ ቆንጆ። ስማሰጥ እኮ ረሳሁት። የኔማ ምንም አይልም፣ አሪፍ ነው፣ እግዚአብሔር ይመስገን። ግን በአለቃ ይቀራለሁ። ምንድን ነው የምታምታችሁ? ሜላት ነው ምን ላድርግ? ኦንላይን ግን ስንት ሰዓት እንደረዳው ብታውቁ ትገረማለህ። 3 ሰዓት ሰራሁለት፣ 5 ሰዓት ነው ሰራው። 25% ነው መስራት ነበረብኝ። ምን ላድርግ? 5 ሰዓት ሰርቼ አሪፍ ነው። ምንም አይልም። ነገም እንደሰበት አይልም እንደዛ ከዛ ልጄን አገኛታለሁ። ኔክስት ዊክ ነው ግን አይ ሚስ ኔክስት ዊክ በጣም ናፍቆኛል። ኔክስት ዊክ በጣም ልጄን ማግኘት ቪዲዮ ከተቻለ ቀርጻት ገባና ሀይ ትላላ ወጣ ብለሻ 5 ሰዓት ሰራ ነች። 5% ማ ላይክ ልብስ ለመቀየር ምናምን ነው። ምንም ልሰራለት አልችልም። ዝም ብዬ 5 ሰዓት በራሴ 3 ሰዓት ጨመርኩ። እሺ ውዴ ኢትዮ ሜክስ ኮይኔ ፍቅር፣ እኔ እኮ አረጋግቼዋለሁ ማሬ። የሆነ በቃ ደስ ያለው ምናምን ስላለች ነው ደስ አይለኝ። እኔን አይደለም በእርግጥ ያለች፣ የእኔ ደግሞ ትክክለኛ ታሪክ ስለሆነ ቀልድ አላውቅም። ቀለል ያለ ነገር አይደለም እና ልክ እሷ ሲነካባት ልጅቷ እሷን ነክታታለች መሰለኝ፣ ልጆቿን ምናምን። ደግሞ ትክክል ነው ያወራችሁ። እንግዲህ እንዲያግስ የምታውቀው ነገር ስላለ ነው እና ታውቂያለሽ፣ የልጆች ነገር ያስቀጣል። አንተም ዝም አይልም ምናምን። ሜላት ዝም አለች። አይ ቲንክ ሶ አም ቢት ፉል ነው እንዴት ፍላይ ካርጎ ሰብስክራይብ አድርጉ። እኔ ለምንድን ነው ግን ሰብስክራይብ የምትወጡ? ለምን ዶናልድ ቶማስ ነው ነቅሎ ነቅሎ የጨረሰው? ሚኪ እና ፍራይዴ ወደ ልጄ ነኝ። ግን ብዙ ሰዓት አይቻልም። 3 ሰዓት ወጥቷል። 3 ሰዓት እንግዲህ ዘማውራት ምናምን አይ ፎርጌት ሺ እኮ በጣም ግን ስሜን አትጥራብኝ። በህግ አምላክ ህግ ደስ ህግን ፍሪ አንቺ ዩቱብ ስለቆየሽ ምናምን ብዙ ሰብስክራይብ ስላለሽ ምናምን ትርፋት አስወርኝ። እኔ እንጃ 3 ሰዓት ብቻ ነው የሚፈቀደው አለኝ ባለ ይሁን እስኪ እሱንስ ማናገር። እኛ ግን እዛ አንድ ቀን እናድራለን። አውቃለሁ እኮ ኢትዮ ሜክሲኮ ነው እንኳን ያ በልጄ ስለመጣሽ ነው። አልደራደርባት እውነተኛ ታሪክ ይዛ አንድ ቪዲዮ አይደለም 40 ቪዲዮ ብትሰራ እኔ ቅር አይለኝም። ሁሉም ዩቱብ ያለው ይስራ። ግን ትክክለኛ ነገር ትክክለኛ ስለ እኔን የሚገልጽ ያዘነ ሰው አለ አይደለ? እንደዚህ አለ ወይ ብላችሁ የምትሰሩ ስሩ። ግን የተሳሳተ ኢንፎርሜሽን ይከብደኛል።
አዎ ውዴ፣ ዋና መገናኘታችን ነው። ዋና መገናኘታችን ነው። ከዛ በኋላ ሞር መነፋፈቅ ነው የሚመጣው። ሞር መነፋፈቅ ይመጣል። ገራ ስንት ብሶት አለብኝ፣ ስንት ያላለቀ ብሶት አለብኝ። ብሶት የተጨምርብኝ ብሶት የተጨምር ግን ደህና የሆንኩኝ ና ማልቀስ አቁሜያለሁ። ማማ ማልቀስ አቁሜያለሁ። ምስል ደህና ምንም ማለት ነው። ለክፉ አልሰጥም። ኢትዮ ሜክሲኮ ውዴ ደህና ነሽ? አሁን ከዚህ ከወጣሁ ወይ ማታ እየሰማችኋት ለዛች ልጅ እንደውልላታለን ብያለሁ። ብሩ ገብቷል ዛሬ 24 አይደል? ስለዚህ ነገ እናስገባለን ማለት ነው። እሷ መሆኗን አለመሆኗን ግን ደውላል ማረጋገጥ አለብን። እንደዛ አሁን እየበረታች ነው። ሰሞኑን አለመሆኗን አረጋግጠን የሜላት ታደሰ ዩቱብ ቻናል ቤተሰብ ተከታታዮች በአንድ ላይ 300 ዶላር ልከናል ብለን ዘመላ ከኔ 100 የኢትዮጵያ 200 ዛስ እንደዛ ነው። ነገ ልክ በጊዜ ስለምወጣ እንደዚሁ አስገብቼላት ወረቀቱን ይዤ መጣና ደግሞ አሳያችኋለሁ ማለት ነው። ለእናንተ ፖስት አደርጋላችኋለሁ። ዛስ ኢት ጋይስ ተቀለቀ። እንግዲህ የሚቀጥለው ወር ቤታ ያውቃል። እንግዲህ እንዳያችሁት ምታያችሁት ይከፍላል፣ ካላያችሁ አይከፍልም ማለት ነው። እንዲያይ አድርጎ ለኤባፍ ብለናል። ኔክስት በሚቀጥለው ሲከፍል ማለት ነው። የኤባፍ ነው ነው የምላችሁ። መልሳቅ በርትቻለሁ፣ ደህና ነኝ። እንደ ድሮ አልቆዝም ምናምን፣ ግን በስራዬ በኩል እንዴት መሰላችሁ አንዳንዴ በጣም ደስተኛ ነው የሰራው፣ አንዳንዴ ደግሞ ቆዝም ዘመን መሰጥ እመሰጣለሁ። የለውም ሌላ ቦታ ልጄ ጋር ነው የለውም። በቃ አስባለሁ ከትምህርት አንዳንዴ እኔ የምሰራበት ቦታ ትመጣለች፣ ታግዘኛለች ሁላ። የሚገርማችሁ ነገር ሊና ማለት እኔ እኮ ግርም ነው የሚለኝ እና ትምህርት ቤት 3 ሰዓት ምናምን ስጨርስ 15 ሰዓት በዚህ 3 ሰዓት ትመጣለች። ትመጣና እስክጨርስ ድረስ ታግዘኛለች። አንዳንድ ሰው ፍቅር የሆነች ልጅ ነበር ያለችኝ፣ ስላለች ማለት ነው ያለችኝ እና ማለት ያለች እንጃ አልገልጻትም። ቤት ስመጣ ምናምን ቤቱን አጽድታ ነሳስታ፣ ሳልመጣ በፊት ደግሞ ማማ ምን ልስራልሽ ትለኛለች። ያው እንጀራ ብቻ ስለምበላ ሽሮ፣ ጥብስ፣ እንቁላል ምናምን ትችላለች እና እያትገልድ ምናምን ስለምችል ማማ ምን ልስራልሽ ትለኛለች። እንደዚህ ይላለች። ስመጣ ቦርሳዬን ተቀብላ ጫማ የምትፈታለች ልጅ ነበር። ዛ ሴት ጋር ይሁ ይሁ በተሻለ ደግሞ ምርጦ ናት። ወጣ ለዛ ነው የከበደው፣ ለዛ ነው የከበደው። ሊና ይም በቅ ምን ብዬ ልንገራ? ምን መማሪያ ከመሻል ተኝ ማማ ረፊ ማማ ምናምን በቅ ከማማ ጫታ እማ ነው የምትለው። ደግሞ ማማ ትለው እማ እማ ደከመሽ፣ እማ ረፊ፣ እማ እንደዚህ፣ እማ ምናምን በእማ ትገለኛለች። በቃ እማ ከእማ 10,000 ጊዜ እማ ነው። አሁን ብቸኝነት ነው የሚሰማኝ አንዳንዴ። በቲዩ አይኖራትሉም ደግሞ እሱ ስላለ ያጽናናል፣ ያቅፈኛል ምናምን እሱም እያደገልኝ ደስ የሚለው ነገር ተመስገን። ስለ ሁሉ ተመስገን። ስለ ዛሬ ተመስገን። ሳቂና እንሳቅ። ምን እንሳቅ? ምን እንሳቅ? ዘሞ ማማቅ ተማሞቄ የመጣሁት ለመሳቅ ስላልሆነ ምን ልሳቅ? እስኪ ማታ አስቃችኋለሁ አንዳንድ ነገር እያወቅ
አስቀጥዋለሁ። እንግዲህ በጣም የሚገርማችሁ አንዷ ዊግ ፈልጋለሁ አለች። እንግዲህ ይኸው ይኸው ያብሻ ነገርና ቁጥር ጥሩን አመጣ። ከዛ ዊግሽ ደርሷል፣ እሺ አካውንት ላኪ ምናምን አለች። እኔ አካውንት አልልክም፣ አድሬስሽ መጀመሪያ ላኪ። ያው አልደወለችም፣ ብን ብላ ጠፍታለች። ዝብን እግዚአብሔር ብን ብላ ጠፍታለች። ብን ጥሩ ነው ጥሩ አይነት መላጣ ስለሆን ከተጠቀመዋል በፈለግኩት ጊዜ ችግር የለብኝም። ዊግ መጥቶ እኔ አልመለስም፣ ግን ደስ አይልም ጋሽ እንደሰነዋጭ ዚስ ኖት ጉድ ነው። አፋር አንዱ ማይነር ሃንሴ ማሂውስ ኦኬ ቬንታ ፓፕ ኦሪጅ ካንዱ ፕሮታቲዮ ፕሮታቲዮ ሃሎ ልጄ ሩጣ በቃ ልጄ ሊመጣ ነው። ማታ ገባሉ። እሺ ግን ላይክ ኦኬ ኮምኒ አሪራም ቬንታ ፖደ ላይክ ያ ላይክ አትይ ላይክ አትይ ላይፋ ማታ ግን ገባሉ። ማታ ገባሉ እናወራለን። ዛሲት ሰፖርታችሁ አይለይ ምናምን ደስ ይለኛል። ሰብስክራይብ አድርጎ ያላደረጋችሁ ፕሊዝ ፕሊዝ ኖ ሞር ደና አርፍዱ። ምንድን ነው የሚባለው? ዘማም ታታትኩ ይምታታብኛል። አንዳንዴ ይረሳል። ምንድን ነው መርሳት ስለው፣ ለዚህ ነው እንጂ እንትን እኔ የቀነሰብኝ ራሱ ሰዓት ሙሉ ሰዓት እንዳልሰራ ሙሉ ቀን። ለምን እንደቀነሰ ታውቃላችሁ? እረሳለሁ እና ሄጄ ምናምን እንትን ቀይ ስለሆንኩኝ ምንም ነገር እንትን ቢል በአንዴ እንትን ይላል። በቃ እንዲህ መርፌ ተወጋሁበትን ላሳያል። መርፌ ትላንትና ደም ሲወሰድ አያችሁ፣ በጣም እንትን ስስ ፕላስቲክ እንትን አለብኝ እና ይሁት መርፌ እንኳ እንዳደረገኝ ማለት ነው። ሁሉ ነገሬ እንትን ነው። በቃ ነጥብ በቃ ወደ ግን ይለቃል። ግን ለጊዜው እንትን ይላል የሆነ ነገር ይመስላል። እና መርሳት አለብኝ እረሳለሁ ስለሆነ ሐኪሜ ለዛ ነው። በቃ ሁለት ሰዓት ብቻ ሱሪ ነው መስራት ብሎ ይቀንሳል። እና እረሳለሁ፣ የእውነትም እረሳለሁ። አንዳንዴ ከእንትን ውስጥ ኦቨን የለም ብዙ የምንሰራው ነገር አለ በኦቨን እና ሙቀት መሆኑን እራሱ ላይክ የጋለ መሆኑን እረሳው እና በእጅ ይዘዋል። እሺ ይሄ መርሳት ችግር አንጥቻለሁ። ከዲና በኋላ የደረሰብኝ ነገር ሌላ ምንም ነገር የለም፣ ግን መርሳት እረሳለሁ። እና ጄም ብታዩት ዘም መደንገጥ በቃ የሆነ እንደዚህ በቃ እየረሳሁ በቃ እሳት መሆኑን እንዲህ የሚያቃጥል መሆኑን ረሳው እና እጄን ክትት አደርጋለሁ። ባሳያችሁ ይዩት ዘም መጠባበስ ልክ እንደ ፕራክቲክ ሆነ። ግን ይጠፋል ግን በቃ እንደዚህ አድርጎኛል። እየረሳው ፒዛ እንኳን የምናወጣበትን በእጅ አውጣዋለሁ ስፈል። ከዛ ዘመመላለጥ አንድ ቀን ተመላልቼ ታዩኛላችሁ። አያደርግብኝ
አያደርግብኝ እንጂ ምልጥልጥ ነው ምልላ ውዴ። ለወጣ ስል መጣሽልኝ እኮ ለወጣ ቀሚስ ይሻማል። እሱ ውዴ አመሰግናለሁ፣ አመሰግናለሁ በጣም። ቀሚስ አልወድም ግን አንዳንዴ ይለብሳል። አረማመድ አልችልበትም። እንደ ወታደር ግራ ቀኝ እያልኩ ነው መራመድ የምችለው። ቀሚስ እኔ ያምርብኛል፣ ቀሚሱ ግን አረማመድ ዜሮ። ሰብስቤ እሄዳለሁ፣ አንዳንዴ ይጨንቀኛል። አረማመዴ ጃ ግራ ቀኝ ስለሚሆን አይሆንም ለቀሚስ። ችግሩ ለብስ ደስ ይለዋል ባሌ በአብዛኛው ግን በቃ የለመድኩት እንደ ወታደር ይሄ ከስከስ ምናምን ነው። ነግሬያቸዋለሁ ነው ጃ ግራ ቀኝ እያልኩ ነው የምሄደው። ቀንዱ ከፍ ዝቅ እያልኩ የምሄደው ቀሚስ ሲሆን እራሳውና ጃ ግራ ቀኝ ይጀምራል። ዊች ሚንስ ደስ አይ አያምርብኝም ማለት ነው። ልብሱ ያምርብኛል ግን አረማመዴ ዛ ላይክ ጃ ግራ ቀኝ ለዛ ነው በአብዛኛው ቤት ነው ለብሰው። ውጭ እንደለብሰው ደስ ይላል ባለው ግን አይዶን ላይክ አልወድም። እኔ ከስከስ ምናምን ነው ወደ ከስከስ ሱሪ ኪሽ ያለው በአብዛኛው ኪሽ ያለው ሱሪ ምናምን ላይክ እንደፍንዳ ቦታ አለቅ ብያለሁ። ቦታ አለቅ ብለናል እኮ እኛ እንትኑ እማማ ቦታ ለመልቀቅ በቃ ሙጭ ኖ ማለፍ እንዳታልፉ እዛው ቁሙ። እረ እንለፍበት ይላሉ። ኖ ማለፍ ቁሙ። እሱ ገና ነው። ቋቋቋቋቋቋ እንግዲህ ምን ይደረግ፣ ጊዜው ነው። ቻሉት ወጣቶች ነው ቻሉት። እና ከነገ ወዲያ ብላክ ፍራይዴ ነው። ሁሉም ነገር በፐርሰንት ዲስካውንት ነው። ለልጄ ምን እንደምገዛላት እያሰብኩ ነው። ይሄ አንገት ሀብል ምናምን አይወሰድም፣ ምክንያቱም ክልክል ስሉ የሚመከረው በቃ ልብስ ነው። ልብሶች ነው የምገዛለው። ሌላ ሻል ሌላ ጌጣጌጥ ምናምን አይፈቅድም። ዊች ሚንስ ሌላ ምን ልወስድላቸው ነው? ከዚህ ውጭ ስንጠይቅ ምን ማምጣት እንችላለን ስንል ልብስ ነው ቤስቱ ነገር እንጂ የአንገት ሀብል አይሰጣቸውም። ጌጦች ምናምን አይሰጥም። በቃ አይሰጥም። ቅዱሳን ሁላችሁ ለማንኛውም ማታ እንገናኝ። አሁን ልጄ ሊመጣ ነው። ወይካፕ ብዬ ጠብቀው። አመሰግናለሁ ስለምታዩኝ፣ ስለምትከታተሉኝ፣ ስለምታበረታቱኝ በጣም ነው የማመሰግነው። ተባረኩልኝ። በኋላ እንገናኝ። አያችሁ ጊዜ መጣ። ቻው ሁላችሁም። ቻው ውዴ። ሰዓት እጃ መዳም ቆይ